ተመልካቾቻችን እንዴት ናችሁ? ሰላም ናችሁ? ሰላም ናችሁ? ሰላም ናችሁ? እንዴት ናችሁልኝ? ደህና ናችሁ? ዛሬ በሌላ ቪዲዮ እንግዲህ ተገናኝተናል። ብቻዬን ማለት ነው። ታውቂ ብቻዬን ስመጣ እንግዲህ መቼም ማሂ የሆነ ፕራንክ ልታደርገው ነው ኪድን ምናምን እያላችሁ ነው። ዛሬ ፕራንክ አይደለም፣ ኪድን ዛሬ ሰርፕራይዝ ላደርገው ነው። በምን ሰርፕራይዝ እንደማደርገው በቃ እኔ ራሱ መጨረሻውን እስካየው ድረስ በጣም ጓጉቻለሁ ከምታስቡት በላይ ማለት ነው። እውነት ምን እንደሚል በቃ ምን እንደሆነ መጨረሻ ብቻ በጣም ማየት ጓጉቻለሁ ማለት ነው። እና ምን መሰላችሁ ያሰብኩት ይህንን ሰርፕራይዝ ላደርጉ ያሰብኩትን ነገር ትንሽ ቆይቻለሁ ካሰብኩኝ፣ ነገር ግን አልተመቻቸልኝም ነበረ። ስለዚህ አሁን ሆኗል። ሰርፕራይዝ የማደርገውን ነገር ካዘዝኩትኝ ትንሽ አንድ አራት ቀን ምናምን ሆኖታል ማለት ነው። እና ዛሬ መጣቀው እና አሁን መምጣቱ ስልኬ ላይ ቴክስት ሲገባልኝ ነው ለእናንተ ቀድሜ ሊንገራችሁ ብዬ ነው፣ ከመምጣት በፊት ማለት ነው። ቃውን አላመጣሁትም ገና፣ እዚህ ግቢ ውስጥ ደርሷል። ስለዚህ ሄጄ ማምጣት ነው የቀረኝ። እቃውን ከማምጣቴ በፊት ለእናንተ ልንገራችሁ ብዬ ነው የመጣሁት። ከዛ በኋላ ኢቫናም ደግሞ ተኝታለች። ኢቫና ከተነሳች በኋላ ቀጥታ እቃውን ልናመጣ እንሄዳለን ማለት ነው ከእናንተ ጋር። ነገር ግን እቃው እንዴት ነው ብራንድ የሆነ ነገር ስለሆነ ሜቢ በካርቶን ብቻ ምናምን ዝም ብሎ በኖርማል ካርቶን ብቻ ላያደርጉት ስለሚችሉ ትንሽ ከላይ ያለው ማለት ነው ከውስጥ ያለው ኦልሬዲ ያው ብራንድ እንደሆነ ይታወቃል። ግን እቃውን አሁን ሄደን እናመጣለን ከእናንተ ጋር ከኢቫና ጋር ሆነ። ግን እቃውን የሚለይ ነገር ምስል ምናምን ካለው ግን አላሳያችሁም፣ ምክንያቱም እናንተም ከእሱ ጋር እንድታዩት ነው የምፈልገው። ስለዚህ አሁን ሄደን ኢቫና ስትነሳ እናመጣለን። እና ይህንን ሰርፕራይዝ ላደርገው ያሰብኩበት ዋነኛው ምክንያት በግራጁዌሽኑ የተነሳ ነው። ያው እንደምታውቁት ግራጁዌሽኑ ላይ የፎቶ ፕሮግራም ብቻ ነበር የነበረው፣ ቪዲዮ ላይ አይታችሁታል። እና ብዙዎቻችሁም ማሂ ምነው አበባ እንኳን አልገዛሽለት ምናምን ነገር ብላችሁ ነበረ። ግን ምንድን ነው አንደኛ ነግረናችሁ ነበረ፣ ቆይቶ ነበር ይሄ በረብሻው ምክንያት ምናምን ቪዲዮ ከተለቀቀ እና ከተቀረጸ ምናምን ብቻ ነግረናችሁ ነበር፣ ቆይቶ ነበረ። ትንሽ ከሁለት ሳምንት ምናምን በፊት ነው ለእናንተም እንትን አላልንላችሁ አለቀንላችሁ በጊዜው ከተቀረጽንበት ወዲያው አለቀቅንላችሁ ነበረ። እናም ደግሞ እኔ ቅድም እንደነገርኳችሁ አልተመቻቸልኝም ነበረ፣ ይሄ ነገር ለማድረግ አልተመቻቸልኝም ነበር። ለዛ ነው እንደዛ የሆነው። አሁን ግን ተመቻችቶልኝ አዝዤ አሁን ዛሬ መጥቷል ማለት ነው። ስልኬ ላይ ቴክስት ገብቶልኛል። ስለዚህ ሂጂ እቃውን አምጥቼ ማታ ላይ ሲመጣ ኪድ በኋላ ላይ የሚመጣው 8 ሰዓት ላይ ነው ምናልባት የሚመጣው። ከዚህ በኋላ ኪድ 1 ሰዓት ምናምን ላይ ነው 1 ሰዓት 2 ሰዓት ነው የሚመጣው። ስለዚህ ሲመጣ ሰርፕራይዙ እንዴት እንደሚሆን አብረን እናያለን ማለት ነው። አሁን ኢቫና ከተነሳች በኋላ አብረን ተያይዘን እንሄዳለን ማለት ነው። እንግዲህ የትም ሳትሄዱ ተከታተሉኝ። እወዳችኋለሁ። ባይ። ስሚ ኢቫና፣ ስሚኛ። አንቺ ደግሞ ምንድን ነው? አንድ ነገር ልንገርሽ። ስሚ ኢቫና፣ ዛሬ ዳዲ ሰርፕራይዝ እናደርገዋለን። ሀሳብ ተመጫለሽ እንዴ ሰርፕራይዝ እንደምናደርገው? አዳምጪኝ እባክሽ። ስሚ። ከዚህ ቤት ውስጥ እንውጣና እናወራለን። አንቺ ግን በቃ ምንም ቁም ነገር አታውቂም መሰለኝ። እንግዲህ ጋይስ እቃችንን ለማምጣት ጉዞ ጀምረናል። ስሚ ኢቫና፣ በቃ አንቺ ውጭ ማንም አታናግሪማ። እቃችንን ለማምጣት እንግዲህ ወተናል። ግን ሰዎች አሁን ኢቫናን በቃ ለመንካት ለማየት ስለሚመጡ ግን ምንም በቃ እያጨናነቁኝ ማለት ነው። በመሀል ያቋርጡኛል። አንቺ ኢቫና እንዳትጥያት እሷን ነገር ያው እየጣለቻት በእናታችሁ ልጥላት እየወረ ልትወረውራት ማለት ነው። ጋይስ የውላችሁ እንግዲህ እየሄድን ነው። ሚስክ ያላቸው እቃዎች የሚመጡ ከሆነ ነገር ማለት ነው ሳጥን ነገር አለ ቦክስ፣ እዛ ውስጥ ሄዳችሁ ነው የምታወጡት። እና ያላችሁ እዛ ጋር ከታያችሁ አላቅቆይ ላቅርብላችሁ። እዚህ ጋር የቆመው አረንጓዴው ነገር ይታያችኋል፣ እዛ ማለት ነው። እዛ ጋር ሄጄ ነው ከዛ ውስጥ ነው የማወጣው። እዚህ ውስጥ ነው ያለው የኪድ ሰርፕራይዝ። ጋይስ ይኸውላችሁ እዚህ ጋር ነው ፓስወርድ የምታስገቡት። ስልኬ ላይ ቴክስት ገብቷል።
取件密码，按这个密码。嗯，对。 ጋይስ እንግዲህ ተመልሼ መጥቻለሁ የኪድ መምጫ ሰዓት ደርሶ ተመልሼ መጥቻለሁኝ ኦ ማይ ጋድ እኔ ራሱ በቃ ስካይ ድረስ መጨረሻውን ስካይ ድረስ በጣም ጓጉቻለሁ በጣም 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 ይቅርታ እንግዲህ ቀስ ብዬ ማወራው ኢቫዬ ስለተኛች ነው እንደምታቁት ያው ለሰዓት ምናምን ነው ቅድም ብያቸዋለሁ ኪድም ይመጣው እና ተኛች ኢቫ እና እንዴት ሰርፕራይዝ ማድረግ መጨረሻ ላይ ነበር ከሱ ጋር ታዩታላችሁ ያልኳችሁ ግን አልሆነም ሰርፕራይዝ ለማድረግ ያሰብኩትኝ ልክ ሲጋባ በቃ ዚጋ ተከፋፍቶ እንደዚህ ቁጭ ብሎ እንዲያው ነበር ይፈልኩትኝ እንደዛ ነው ይፈልኩት ስለዚህ መጀመሪያ ላሳያችሁ ማለት ነው እዚህ ጋር ዘጋጅቼ ስለሚገባ ላሳያችሁ ነው እንግሊዝ እና ይሄን ይመስላል ጋይስ በጣም ከባድ ነገር ነው እና ይሄንን ይመስላል በጣም ጓጉቻለሁኝ መጥቶ ይሄንን አይቶ አላቀም ብቻ የሚሆነው ነገር በጣም በነግራችን ላይ ጋይስ የሚፈልገው ነገር ነው ስንቴ መሰላችሁ ከተማ ስንወጣ የዚህ አፕል ስቶርች አሉና እዛ የገባ ያያየው የሚወጣው ማለት ነውና ገዛዋለሁ ይልና ለምን አትገዛው ምናምን ነገር ስለው ቆይ እስቲ ገዛዋለሁ ምናምን አስብታለሁ ምናምን ይላልና ግን ሁሌ በገባ ከተማ በወጣን ቁጥር ሳንገባ ሳናይ እንደዚህ ምናምን ሳይ ምናምን እንትና አንል አንመለስም ወደ ቤት እና ይሄንን ፍላጎቱን ስለማቅ አንደኛ የገዛውለት ማለት ነው በነግራችሁ ላይ የገዛው ድምደነገርኳችሁ ኦንላይን ላይ ነው በስቶር አላችሁ የነሱ እኔ ብቻዬን ለመግዛት በጣም ከባድ ነው ስለዚህ ስለ ፒሲው ማወቅ ስለማይስፈልግ ማለት ነው እኔ ደግሞ ያን ያህል በጣም ማለት ነው በጣም ለመግዛት የሚያስችል እንትኑ የለኝም ስለዚህ ጓደኛው ቻይኒዝ ጓደኛ አለው ኪድ እሱ አግዞኛል በጣም ረድቶኛል እሱ ምን አይነት አቅም ያለው ምናምን ብቻ ብዙ ነገር ከሱ ጋር ከዚህ ፍትም ስለሚያወሩ ሞር ያቋል እሱ ፍላጎትና እሱ ነው በብዛት ስለቃው ምናምንም ሲያዋራቸው በደንብ የነበረው ማለት ነው እኔ የተሳተፍኩትኝ ክፍያው ላይ ነው እና ጋይስ በጣም ከብዶኝ ነበር ኦንላይን ላይ ያ ሁሉ ብር መላክ በጣም ከባድ ነበር እና ፍለፊት ማደርግለት ቺን ሪሲት ነው ቺን ነው ማስቀምጥለት እንደዚህ ካፍቼ ላፕቶፑ እዚች ጋር ሪሲቱን ከላይ አድርጌ እንግዲህ ፌንትም ከነቀለ እንግዲህ አላቀም ሆስፒታል ላይ ማለት ነው እና ይሄን ካፍቼ እዚህ ጋር ነው ማደርግለት የከፈልኩት የውላችሁ ሪሲቱ በኋላ ሳይው እንግዲህ እሱ የሚያሳያችኋል እኔም ልንገራችሁ የከፈልኩት $3000 ነው እና በጣም ከብዶኝ ነበር ለመላኩለት ኦንላይን ላይ ማለት ነው እኔ ብቻ ይሞን አልገዛም እንደዛ ልጁ ባይረዳኝ ኖሮ ማለት ነው ቻይኒዙ ባይረዳኝ ምክንያቱም ከባድ ነው ሁሉ ብር ኦንላይን ላይ መግዛት አንደኛም ደግሞ እርግጠኛ የሆንኩትኝ እሱ ከዚህ ፊት ኪድስ ሲያወራ የነበረው ወይ ኦንላይን እንደሚገዛ ስቶር አለ ብያቸዋለሁ እዛ ላይ እንደሚገዛ ወይ ደግሞ ከተማ ሄዶ ሱቅ እንደሚገዛ ነው ሲያወራ የነበር ከዚህ ፊት ገና ማለት ነው ስለዚህ እዛ ላይ መግዛቱ ችግር የለውም ብዬ ወሰንኩ ማለት ነው ምክንያቱም እሱም የመግዛት ቅሉ ስለነበረው እዛ ላይ እና ቺዝች ጋር እንደዚህ ይታያቸዋል ያሰብኩት ሲገባ እንደው ማለት ነው ይውላችሁ ጋይስ እዚህ ላይ ነው አሁን ለማድረግ ያሰብኩት ይሄ እዚህ ጋር አለ ኤሲ እዚህ ላይ እንደዚህ ደብቄ እዚህ ጋር ካሜራውን ማደርጋ ስለዚህ ሲመጣ ፍለፊት ይታያቸዋል ማለት ነው እዚህ ጋር ያለውና እንግዲህ ጋይስ ቀድም እንዳሳየኋችሁ ጨርቅ ግልጥ ያለ ቦታ ነበር አይታችሁት ከሆነ ኤሲው ማለት ነው ስለዚህ ጨርቅ ነገር እንደዚህ ለበስ አደረኩታል ዘ ያ ያው አልቀላለ አሁን ልደውልለት ነው የቱ ጋር እንደደረሰ ማለት ነው ከዛ ይታያል አይደል ሁሉ ነገር አሁን ዘጋ ከዛ ጋር የሚመጣው እንግዲህ እዚህ ጋር ያላችሁ ኮምፒውተር ሄሎ ሄሎ በይ የት ነክ ቆየህኩ በጣም ታችሁ ማለት የት ነክ ሳልመለስ ገዛ ነው ነው አይ የት ነ የደረስክ ብዬ ነው ቆየሃ በጣም እሺ በቃ አ ደርሳል እንደዚህ
አይ ችግር የለውም ምንም አልፈልግም በቃ እሺ በቃ አይ በቃ እሺ ና በቃ አይ ስቆይ ቢኒ ደወልኩሽ ችግር የለውም በቃ ና እሺ ቻው ደርሷል ጋይስ እዚህ ጋር ነው ያለው አለሽ ታይታለች ነይ ነይ ስታንድ ነይ ስታንድ አንቲ ነይ ስዊናሽ ነው ያስተንተሽ ነው ምን ደት ልብሰለ ያለው ነሽ አልጮኩም ቀስ ነሽ አንዴ በቃ ስገባል ቢንት ከንዲ ስንጠቅ ነው በቃ ለምን ስለጠቀ ነው ለጣኔ ነው ዶሮ ተሸብራዘ ዶሮ ዝገቦና አንይባል ነው ስለዚህ ከዛ የበላው የጣሳው ይዘጋ ነው በቃ ዶሮ ይጣፍጣል እና ነው ያቆማ ነው ከዛ መጣሽ ነው እነዚህ ምን ነው ይገኝ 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 ይገኝ
ያደረግሽ ፕራንክ ነው በቃሽ ካሜራውን አናውራ አላበለሽ ብሽ ቪዲዮ ቪዲዮ ይለቃል ቪዲዮ ማለት ያው ዛሬ ያውዛ እሺ ምንድነው ያለሽ ካሜራው ያለ ምን ታስፈልጎ ቦታ ምቀመጥበት እኔ ምን ነው በእንዴ ደስቴ እንደዚህ ነው ተጨልመው እንዴ እሺ ሄደሽ ነው ገዛሽው ነው ስለሱ በኋላ እናወራለን አይ እሺ ቪዲዮ ሰራሽ ብዙ? የሚሉምሳ እና ፕራንክ ነው የሆነ ነገርማ አይደል? እዚህ ማርገሽማ የሆነ ነገር ከሌለማ ከተኛ የሚሉምሳ ነው ከፈናሽ ነው ወይ ደብረኛ ፕራንክ ኮራ ደብረኝ ማረ ደብረኝ አይደብረኝ ፕራንክ አይደለም ምን አንድ ቀን ተቀመጥ ይመለሳል አይ ዶንት ኖ ሜቢ ሌላ ሰው እናላ አንድ ቀን ተቀመጥ ተዛን ማይ ደብረክ አይ በቃ ሰብሻክ ነው ብለሽ ምን ፕራንክ ነው በቃ ኖ ፕራንክ ማይደለም በይ ሰርፕራይዝ ነው ያንተ ነው በቃ ከዚህ በኋላ እድሜ ዘላለሙን አጥተስክቶን ወር ከፈለክስ ትሸጠው ከፈለክስ ትሰብረው ያንተ ነው ስሙን ሪሲትን ያይክ የማን ፕራንክ ነው ትላለህ እንዴ ዝግ ይጣፈው ያይክ እህ ስቲያም በዚጋ ሆይ ማስቡ ፕሮ ታሬ ዘገዘው ማን ነው ዘገዘው ወይ ማን ነው ፋስፖርት ነው ሸክ እሺ ግን ገዘብሽ እሺ ስለሱ ነው አረጅ ባልስታንቴ እንደን አላም ኩሽማ የኔና አንቺ ይሄ በዩቲዩብ ምክንያት ቪዲዮቻችን በጣም እየረቀቁ ስለመጣ እኔ አደነግጥም ግን ደግ ደግ ከራ መጣሽ ያው ለከዚህ ሲጀምር አንተ ስቶር ላይ እንደምወይ ደሙ ሱቅ ገዛለሁ ማለት ነው አውጣራለ ከኔ ጋር አ ስቶር ላይ ቻይንስ ጓደኛ አለ ለማን ስሙ ይስማ የዘልኝ ኢቫና ከስከስከት ይወልክ ስለዚህ ከሱ ጋር ነው ያለው እኔ ማን ስምጣ አይደለም እኔ ስሙ የዘለኝ ብቻ እሱ ግን እሱ አብዘኝ ነው ማለት ይሄ እሱን የዛሽ ይሉ ኦንላይን ነው ይሉ ሳይሆን ኦንላይን አውርታቸው ማለት ነው ኦንላይን ኦኬ ትራላችሁ አለ እነሱ ጋር አውርታቸው እኔ ገንዘብ ብቻ ነው የምፈልገው ከዛ አመጡልሽ እዚህ ግን ያው ጋራንቲ አለ ምን የዛሽ ምን አሁን ቼክ አድርገው ሁሉንም ነገር እንደመለስ ትችላለህ እና ይሁን ብር በካሽ ተሸጨው ሰው እኔ ራሱ ኢቪሬ ጂም ማለት ነው ዲኒኒኒ ያልከረ ስንት ይወሰድ ማለት አንዴ ስላወራክ ነው አንተ እንጂ እርግጠኛ ነው ነበር ዝም ብዬ አለ ገዛም ነበር ኦንላይን ሄጂ እዚህ ስቶር ገዛለው እንጂ ከጓደኛ ጋር ሄዳለው ብዬ ነበር ያሰብኩት ግን ምንም አይመቻችልኝ እንዴት ይወጣል ቬይ በልደስታን ግለጽላቸው ታይዛል በእናትሽ ፍራንክ እንደተማሪ በማርያም እስ በእናትሽ ፍራንክ እንደተማሪ በማርያም በእናትሽ እስ ገብርኤል ላለክስ ነው ማርያምን ላለክስ ነው ለምን ታይክሰ ላለክስ ነው እነዚህ ነው ፍራንክ እንዴ አንተ ሁሉ ገንዘብ እንዴት በእንዴት ልካለው ኦንላይን ላይ ራስን ተስተስ ኖቢ ማረም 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 ቢ ማረም ማረም ይምሪ ነው ይው ያይካንት ፌክ አሰራለሁ እንዲወረቀት አንተ ራስ ምን አይሰው ነክ ናናናና ና ይምሪ ነው ቢ ማረም ግን ያው ቪዲዮ እየቀረስኩኝ ነበር አንተ ነው እንዴ እንደፈለክ አድርገው ፎ እግዚአብሔርም ቢ ና ምን እንዴ በቃ እያሳያቸው ነበር ቀድም ነግሬያቸው አለ ወይስ እና መጣው ላብረን ያጣነው ከነሱ ጋር ምናምን ብዙ ነገር አስገባውበት በቃ ይሄ ነው ፍጥነትክ ምን አስቸኮለክ anyways እንዴት ነው ደስታህ እንዴት ነው ደስ ብለሃል ወይ አልጠበኩም አይ ሐሳቡ ብለም ደነገጥክ እኮ የምታወራው ለጠፋብኝ እሺ ከመቼው እንደዚህ እንዴት ከመቼው ምን ሐሳቡ ነበረክ ምናምን አንደኛ ደግሞ ግራጁዌሽን ጊዜ ምንም ነገር አላደረኩልህም ታቃለክ ብዙ ነገር አራኒና ወራኝ ሄረኒን ኩል ያወራኛል ቻለም ጋይስ እንዴ በዚህ በተጭባሩ ነው የገዛሽ ራስህ
ታች አይዲ ነው የሚከፈተው ምናን በቃ የሆነ እኔ ራሱ ተመስጭበታለሁ እኔ እንደዚህ አልመሰለኝም ነበር ጋይስ አኔ ምንም ስለ አይዲው ይለኝም በይ ዘው ራስ እንትን በለውና ጓደኛህን አዋራው ሞር ደሞ እሱ ይነግራል እንዳት ነግረው ብየዋለሁ ሰርፕራይዝ ስለሆነ ሁለት ሺህ አይደለም ነው እናንተ ሞር ኢንፎርሜሽን እሱን ጠይቀው እንዳት ነግረው ስላልኩት ነው ከዚህ በኋላ አውራ አንተ ከሱ ጋር ብቻ አትለኝ እሸት ለውር አጣም ማሚዚን ገናውናት በጣም ኩስሊም እኔ ራሱ ቤብ እንዴት እንደወደድኳት እኔ እንደዚህ ያልመሰለኝ ምን እኔ በጣም የምወደው ፓርት በቃ አንድ ማክቡክ እንደወደድ ያረገኝ በቃ የስቲከሮቹ በተች ባር የሚወጣ ነው አይሽ በቃ በጣም የወጣታት እንዴ ወስፍስ እንዳልኩ ማለት ነው ግን በጣም ኤክስፔንሲቭ እኮ ነው ማክ በጣም አይሽ surprise የሆነ አጋጥሞቻው ቃል እንደዚህ surprise ረጋጭ ካወቃችሁ የግድኮ እንደዚህ አይነት ቃም ሆነ ይለ በትመርካሽም ሆነ ቀላልም ሆነ ከባድም ሆነ ተጎታችም ሆነ just surprise አላስ አጠብቁት እኔ ግን ስገባ ተደብቄ እንቁላል ሰርቅ ነበር ከኪችን እና በቃ ሳቤ ዘጋ ነበር በቃ ሲጣፍ ዶሮ ምናምን ብዬ ሳላስበው ከዶሮ ወደ ማክቡክ ነው የሄድኩትና በጣም ዲፈረንስ አለው ከዶሮ ወደ ማክቡክ ነው የገባሁትና እዚህ ጋር የሚፈጠረው የሆነ ደስታ የሆነ ሾክ የሚያደርግ ነው በቃ ኤሌክትሪክ ሾክ ሲያደርግሽ ድንግጥ ያልኩት ማለት እኮ ምንም ካላወራ ግን ወዲያ ተረጋጋው አንድ ፕራንክ ልታረጊ ነው ሁለት እንግዳ መጥቶ ነው እንግዳ መጥቶ በቃ የራሱ ቃ ነው ከፍቶ ተኝቶ በቃ ጠበኩም እዛ ተኝቶ ሶስት የኔራ ቢግን አላሰብኩም ስመጣ ሳየው ምናምን ብቻ በጣም ደስ ይላል በጣም ማለት ስፈልጉ የነበረ ነገር ነው ተለይ ለስራዬ በጣም ይጠቅመኝ ነገር አንድ ቪዲዮ ኤዲት አረጋግበታለሁ ዋናው ለስራክ በጣም ያስፈልገኛል በዚህ ሰዓት በጣም ብዙ አይነት ዲዛይኒንግ ስለምሰራ ያስፈልገኛል ይሄ ላፕቶፕ ሁለት ደግሞ ቀላልና ስሊም ሆኖ ሌጀር ነገር ቲዩንኩ በጣም ያምር ላፕቶፕ ነው አንቺ ጀመር በጣም ነው የሚያምር ነው ይረሱ አይ ለእናንተ ድንገት ትንሽ ሊመስላችሁ ይችላል ግን በጣም ትልቅ ነው ኦልሞስት 15 ኢንች 15 ኢንች ማለት በጣም ትልቅ ነው ኦኬ ኦሬዲ ከኛ እንዳችሁ ነው ሙሉ ነው የሚያክለው ከዚህ እስከዚህ ነው የሚያክለውና ኢማጂን አንኩት በቃ በጣም ትልቅ ነው በጣም ያምራል በጣም ቴንክ ዩ ማርያምን በቃ ደስ ብሎኛል ቴንክ ዩ ነት አይ ዩኔ ነው ደሞ ስጥታለ የስጥታ ሳይሆን የሁለታችን ነው ቀይ ምን ላሳየችው ለነ አረ በእናትሽ ዳየን እኮ እዚሁ ጋይስ ይታያችሁ እንትን ብሏል ግን ቆይ ላሳያችሁ ይሄን ፕላንታ ነው እሺ ሶፍላሎ አይ ኪድ ዛሬ በቃ ብቻ አልኩ ማለት በይ ቻውን በለቻ በቃ እንዴ አረ ጉድ ነው ዘንድሮ አልተኛ ማርያም ብስ ጎረጉሮ ነው ማቃ በርግጠኛ ታን የምትጭነውንም ጭነክ የሆነ ነገር እንደምታረግ ነው ቁጭ ብለህ ጋር ምንም ማለው ነበም ገና ወይ ጉድ እንትን ግዛላት የሆነ መሸፈኛ ምናምን ተፈልክ አሪፍ ቪዲዮ ይሄን ይመስል ነበር በቀጣይ በአሪፍ አሪፍ ቪዲዮ እስክንገናኝ ድረስ ደና ሰንብቱ ብለናል ቻው ቻው